የድሮ መነሻ ሰነዶችና ስምምነቶች መሰረታቦ ጥናት እየተጠና ነው። በምንም መልኩ ሉዓላዊ ጥቅማችን አልተመለሰም እየተሰራ ነው። ይህን የሚያግዝ ጥናት ዶክመንት፣ ሌሎች አስተያየቶች፣ ድጋፎች ካሉ እኛ በጣም ደስ ይለናል። ይዘን ሄደን የራሳችንን መከራከሪያና ማዳበሪያ አድርገን እንሰራበት እንችላለን። ሪትን የሆነ ዶክመንት ይህንን እኛ ስትሮንግ ፖዚሽን ላይ የሚያደርግ በጥናታችን ውስጥ የሚያዳብርልን የሚሰራታለን። ስለ ሀገር ስለሆነ ስለ የኢትዮጵያ ሉዓላዊ ጥቅም ስለሆነ የማንም ሰው አስተያየትና የማንም ሰው ድጋ እዛ ቦታ ላይ ተቀባይነት አለው። በዚህ ደግፎ ፋክቶችን ሰጥናላቸው። በእኛ እምነት አሉ የተባሉ ፋክቶችና አሉ የተባሉ ጥናቶችን ስምምነቶችን ለመዳሰስ ሪሶርስ ፐርሰን ለመጠቀም ይህን ጎል መስራት እየሰራ ነው። ሂደቱ አለ። የእናንተ ድጋፍ ተጠባያ ተቀባይሽይሄ ነገር እንደዚህ ነበር። በዚህ ጊዜ ስምምነት አልተደረገም። ይሄ ቦታ ሲሆ ያሉት ናቸው። ዝም ብሎ በተለያየ መልክ የምንነሳለው አሁን በቀጥታ ምንድነው ስነስርዓት ተቀምጬ እጅን አውጥቼ ያለው አስገደዳችሁ። መጀመሪያ ላይ እንዲሁም እናንተ ልትደሰቱ የሚገባ ወንድሞቻችን ጋር ልንወያይ መከራችን ደስ ይላችሁ ይገባል። እናንተ ብዙ ማቆር ያለባችሁ እየከፋ በደርግ ተሰቃይተ እንደገና በወያኔ ተሰቃይተ ያ ሁሉ ቅሬታ ያለን እስኪ የሚሉትን እንስማ ብለን መምጣታችን ብዙ ማክበር ነው ያለባችሁ። ቢከፋው ቢበሳጭ ሰው እንዴት ይገርማችኋል? እንዴ ወንድሙ የሞተበት ከሀገሩ ተሰዶ ይሄ ነው ማለት እዚህ ብለጥ ምን ሞት አለ እንዴ? ታውቁታላችሁ እኮ ያ ደም አስፋልት ላይ ስፈስ ምን ያህል ደም ያቃጥል። የኛ ብቻ አይደለም የእናንተ ወንድሞች ጭምር ነው የሞቱት። በዛ መከ የከፋው ሰው ቢበሳጭ ይገርማችኋል እንዴ? ቁጭነቱ ነገ ይቆጫችኋል። ግን ምን ያልፋል ካለፈ በኋላ ነው የሚቆጫችሁ። ይገባኛል የደርግ ሰዎች ዛሬ ብዙዎቹ ይቃጠላሉ። ጊዜን ግን የሚጠመዘዝ አይደለም። ያን ከሰቡት በስጭታችን መቆጣታችን አናዳችሁ ለምን እናደድ? ማገራችን ምን ወዳት ተዚህ ለስፋ ሀገር መንግስት ባሪያ ሆነ ሊኖር ይሄን ካልኩ በኋላ ወደ ደንበሩ ልምጣ። መጥፎ ኤክስፒሪየንስ አለ። ባድሜ ላይ ያን ያልሽ ወንድሞች ጭጭራስ ጦርነቱ ሳይከፈት ማቆም ትችሉ ነበር። እናንተ ገዦቻችን ትችሉ ነበር። ታውቃላችሁ የሻቢያን ባህሪ ከብዙዎቻችን የበለጠ። ማቆም ስትችሉ ጦርነቱ ስከተታችሁን ከተቱን እንመለስ። እናቶ መለስና እናንተ የወከም ልዩነት ይሆናል። ያን ሁሉ ወንድሞቻችን ገበሩ። ቂሙን ትቶ ከኢህአድ ጋር የተቆራረፈ ሁሉ ሀገር እናድን ብሎ ሄደ። መጨረሻ ላይ ያጆር ስምምነት መጣ። ኢትዮጵያ ሳይመጡበት ባለሙያዎች ሳይሳተፉ የተወሰኑ የኢህአድ ባለስልጣኖች ብቻ ተመካክረው እየለመናችሁ ይሄ ነገር አደጋ ያመጣል ይላል እየተማጽን በልመና እየተማጽን አንድም ጀሮ ሳትሰጡን ሄዳችሁ ተደራደራችሁ አሳልፋችሁ ሰጣችሁ። ይሄው አደጋው ነው ይታወን ያለ ማስፈጸም ያለው አደጋ። እንደገና ለሌላ ጦርነት እየተዘጋጀን እንዛ ቦታ ላይ አይቀርም ደሞ እንዋጋለን። ይሄን ክፍል አምነን አሁን እንደገና 1800 ኪሎ ሜትር ይደራደርን ይላሉ ብላችሁ ታስብካላችሁኛል እንዴ? ያን ሁሉ ኤክስፒሪንስ ይያለ አላሉ በጃችሁ ያዛችሁት መሬት አሳልፋችሁ የሰጣችሁ ሰዎች እንዲሰጥ ነው የተስማማችሁ ሰዎች እንደገና 1800 ኪሎ ሜትር እንደዚህ በተዳከምንበት ያው ፍጹም ዓለም ተደርጎ በማይታወቅ መልኩ በቋንቋ ተከልለን እንድንለያይ ብዙ ሰዓት እየተጫረብን ባለበት ወቅት ይሄን ኢህአዲግን አምነን ተደራደር በፈለከው ባለሙያ አጥና ብለን ኢትዮጵያን እድሉ ለእናንተ ተገደን ስልጣን ስላላችሁ ታደርጉት ይሆናል እንጂ ልባችን ፈቅዶ ታደርጉታላችሁ ብለን እንድንተጠብቃላችሁ ማለት ነው። ሌላ ተጨባጭ ፋክት ፕሮፌሰር መስፍን በቅርቡ በቪኦኤ እኛም እዚሁ አትላንታ ውስጥ ላለን ህዝቦችን በስልክ በቴሌኮንፈረንስ የተለያዩ ሀሳቦችን ስለ ደንበሩ አካባቢ ሰጥተዋል። ይህ አካባቢ
ምናልባት ካጠኑት ከኔ የተሻለ መረጃ ይኖራችሁ ይሆናል ካጠኑት ሰዎች አይቲን ካምስቱ አንዱ ነው መሰለኝ ሞላ አራቱ አንዱ በእድሜ ከኛ የተሻሉ በእውቀት ከኛ የተሻሉ መረጃ ያላቸው ሰዎች እነዚህን ሰዎች አግላችሁ እናንተ እየሰራችሁት ያላችሁ ወንድሞቼ አገር እኮ ነች እንጂ አገር እኮ ነች ሙላው ችሎታው ያላቸው ሰዎች በማግለል የተወሰነ የፖለቲካ ቡድን ብቻ ተደራጅቶ የኢትዮጵያን ጥቅም ያስጠብቃል ብሎ የህዝብ እንዲቀበላችሁ እንዴት ትጠብቃላችሁ እራሳችሁን ለዛ ነው ማዘጋጀት ያለባችሁ መጀመሪያ እናንተ ሁሉም ነገር ያልፋል ማለት ነገር የለም አገር ግን አገር ነች ያ ነው ለሳያዘን ነው እንደዚህ ምን እናገረው እና ሙያተኞችን ባለሙያዎችን ማግለላችሁን ቅድም አቶ ወንድሜ ቅድም ዛፈና ገውታል ምን ተክላይ ሚስትሩ በመስኮት ብቅ ባሉ ቁጥር ፍጹሙን ህዝቡን የሚያናንቅ ነገር ነው የሚናገሩ እንዴ ሰው ይትመክራላችሁ እስኪ እንደዚህ ይሄን ነገር ነው አሁን እንዴ ሰው ያምናችሁ ተክላይ ሚስትሩን ተደራደሩላችሁ ልትልቁ ነው እስ ሌላ ሰው ነው ልትልቁ አሁን ተጨማራለሁ የተወሰደን ጋር ተናዘብደን መረጃዎች ፋክቶች የሚደግፉ ካሉ ሪትም የሆኑ ሰነዶች እነዛን መደገፍ ያለውን ባለሙያ ያኔ በታሪኩ የነበሩ አብረው የተሳተፉ ሰዎች አሁንም የሚሰሩ የሚሳተፉ አሉ ተጨማሪ የሚጠቅም ለሀገራችን የሚጠቅም ካለ ዩአር ዌልካም ነው እሱን ችግር የለብንም ከምንም በላይ ለሉዓላዊነታችንና ለሀገራችን ጥቅም ነው የሚሰማው በዛ መልክ አሁን ያልከው ከተጨባጭ ፋንቶች ካሉ ከዚህ በላይ ካለ ጊዜ በኢትዮጵያ ለብቻ አንድ ከምናደርግ ወደ ሌሎች ወደ ተነሱ ወቅታዊ ጉዳዮች በጣም አጭር ሲናገሩ ሰማላን ወርቁ ቸርነት የሚባሉት በስተቀር የቀሩት ሁሉ እንዳሉ ሰምተናል አንተ ደሞ የተጣጣ ኮሚቴን የሚያጠራው ብለናል በዚህ መሰረት አንድ ሰው እንኳን ከነሱ ውስጥ አለ በተጠራህልኝ እውነት የምትነግሩን ነገር ትንሽ የማመን ነገር ይመጣ ይችላል ግን እንዲሁ በደፈናው አድርሶ ከርክና አንድም ሰው መረጃ
አለን ብለህ መጥራት ካልቻልክና ዝም ብለህ ምትነግረን ከሆነ አሁንም ውሃ ቢቆጡት እንጎጭ ነው ሰውዬው ልፋጩ ንገሩ የተባላችሁት ልነግሩን ነው እንጂ ከኛ ሰምታችሁ ከናንተ ጤና ረገዝ ነግራለን ማለት ነው ቤተይ አሁን እጄ ለረጅም ጊዜ አጥቻለሁ ምን አለ ላስፈጣለሁ ካውን በኋላ ፕሊስ አሁን ምን ትገልገለው ነገር አንተም ውስጥ ጋር ያለው ነው እንጂ እኔ ተናገርኩልን አገልግሎት ዛታ ነው የምትነገረው ዱሮ የነበሩ ሰዎች ሙሉ በሙሉ ዛው ተሳትፈዋል እያልን ነው አትሊስት ሰርካተናላ ጀቱ አሎ አሎ ማን